ወይ ከበላ ማለት ቆንጆ የሚያምር ማለት ነው ከሁለት ማነው ሸበላ ሶሊያና ተመስገን ምን ነው ደከመ እንዴ የደነስኩት ዳንስ ቀላል ነው እንዴ ቦርጬ ለብቻ ይደነሳል እኔ ለብቻ ይደነሳለሁ የዛሬ እንግዶቻችን ሄራንና ሶሊያና የትኛዋ ነች ሄራን የትኛዋ ነች ሶሊያና ማንሽ አንቺ ሶሊያና ኖ አንቺ ሄራን ነሽ ኖ ማያቷኒ ታሬራ እሺ ማነች ሄራን ማነች ሶሊያና ከተምታታብኝ ይቅር በሉኝ ያው አንድ ናችሁ ቀሚሳችሁ ደግሞ እርግጠኛ ነኝ ከዱባይ ነው የመጣው እና ከአሜሪካን አንቺ እንዴት ነው የሚያምረው በስማ ያብረቀርቃል ያብረቀርቃል ውበት ካንቺ አይበልጥም ግን በጣም ያምራል ስማኝ ምን ይዘል እንደመጣው ናየ እስቲ ምን ይዘሽ ሊመጣሽ ወይኔ ወይ እዴ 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 ማን ነው ሳልሹ እኔን ስላይ ማለት ነው እንዴ ነው እንትኔ ከለሬ ግን አጠቆርሽ ጠቆራልኩ እንጂ ራሴ ነኝ ጆሮዬ እንደዚህ ትልቅ ነው እንዴ አንቺ አው እኔ ጆሮዬ እንደዚህ ትልቅ ነው እ አፌን በስመ አብ ወልደ መንፈስ ቅዱስ አፌ ምን ያክላል አንቺ እውነት ነው አው ነገሩ ለፈልፋለሁ በጣም አይኔ ምንድነው እንደዚህ 100 ሺህ ማያሳከልሽው እ እኔ በእውነት የሄራን ስዕል ላይ አይኔ ኳስ አክሏል የሶሊያና ስዕል ላይ አይኔ ብርቱካን አክሏል ምንድነው አትናበቡም እንዴ ስትስሉ እንደ መንግስ መስሪያ ቤት አሁን እዚህ እንደምትመጡ ሲነገራችሁ ምን ተሰማችሁ ጓጉተን ነበር ለመምጣት ዛሬ ለሊት እንቅልፍ አልተኛችሁማ እሺ አሁን ማን ደወለላችሁ እንደው ከቴሌቪዥን ላይ ከታያችሁ በኋላ ከታየን በኋላ አክስቶቻችን ሁሉ ልጆች በጠቅላላ ደወሉ ልጆች ደወሉላችሁ ልጆቹ ሴቶቹ እናቶቹ ልጆቹ ወንዶች ምን ይላሉ ደውለው አይተራቻለ እና መሰግናል ቀንሲ አንዷ በጣም የሚያብረቀርቅ ይሄን ያመጣች ሰርግ ሄደሽ ታውቂያለሽ አዎ ምንድነው የሚዘፈነው ሰርግ ላይ ሙሽሪ ሪሚክሱ እንዴ ነው ደና ነው አላ ቤቴን ስላላሳየ ወሮ እንዴ አግብቻለሁ እንዴ ሳለይ ነኝ ቀለበቴን ስላላሳየ ሆኖ እንጂ አግብቻለሁ ነው ያልሽው ባለቤቴ መጠጥ ይጠጣል ስለዚህ ይሰክራል ምን እያለኝ እየነከሰኝ ነው የሚውለው አንቺ ሶሊያና ላጤ ለመምሰል ነው አሁን ቀለበትሽን እያስቀመጥሽ የምትወጪው አይደለም ባሌ ለምን ቤት ውስጥ አስቀምጥሻት መጭም ስለሚለኝ ስንት ባል ያለሽ ቆይ ሶሊያና አራት እኔ ደግሞ 20 ልጆች አሉ እኔ ደግሞ ይኸው ቤት ጎዶ ውስጥ አርግዬ አንግር ነው አንግር ነው ምንድን የሚበሉት? ብስኩት በወተት ቁርሳቸው ብስኩት በወተት አይደለ? ብስኩት ፋብሪካ አለች እኔ ደግሞ ሁሌ እናንተን ፓስታ ማበላቸው ፓስታ ታቢያቸው አለች እንደው ግን መቼ ነው የመጀመሪያ ልጅሽ ነው ወደድሽው? ምርጥ ምግብ ምንድን ነው ለልጆችሽ የምታቢያቸው? የሚወዱት ልጆችሽ እዳሉ ወየ ሶሊያና ተሾመ አንዷ ልጅ ሴሮፋም ትወዳለች ማማስ ቾይዝም ይጣፍጣል ትልቅ ልጅ አለች ትልቅ ልጅ አለችሽ ገባች ልደቷ የአምስት የካቲት ነው የካቲት አምስት ነው ልደቷ አሁን ለልጆቻችሁ ልደት ኬክ እንዴት ነው ትቆርሱላችኋላችሁ ይቆርሳሉ እሺ ቆይ አንድ ጥያቄ አለኝ ልጆቻችሁ የማይወዱት ምግብ ምንድን ነው የማይበሉት የማይጨርሱት የማይወዱት የሚደብራቸው ገንፎ እንዳሰሪላቸው እሺ ሌላስ እኔ ገንፎ እጠላለሁ ማርያም አንቺስ ሎሊፖፕ አንዴ ቦርሳሽ ይበራብራሉ ቦርሳሽ ይበራብራሉ
እሺ ቦርሳ አንዳንድ ጊዜ እናንተ ሰማሚን ቦርሳ ተበሸ አታስቀጩ ካረበሸ አላስቀጣው እኔ ደሞ ካልመረጠ አስቀጣውለሁ እና ይሄ ጥሩ ነው ግን አሁን አንቺ ስታስቢው እግዚአብሔር ይወደዋል ባይወደውም ግን ደዛ ነው አህ ግን ይኮ ጥሩ አይደለም አረ ባይሆንም ግን እንደዛ ነው እኛ መርታቸውስ መርታቸው መከበር የለበትም ባይመርጡስ እንዴ ባይመርጡስ በገዛ ሀገራቸው ተንገበገቡ እኮ እንዴ መኖራቸው እኛ ቤት ግን በጋብላክ ነው በቃ እና አረለ ሁላችንም ማለቃ ነን ቤት እዛ እናንተ ቤት አዎ አባትሽ ማለቃ ነው አንቺ ማለቃ ነሽ እናትሽ ማለቃ ነሽ ውሻችሁ ማለቃ ነው ሁላችሁ ማለቃ ነው በቃ ህግ ነው እኛ ቤት እና ትምህርት ቤት ታረ ለምንድን ነው ህግ ያለው ነው እና ህግ ከሆነ ታዲያ ያልመረጡሽን ሰዎች ለምንድን ነው የምታስቀጫቸው? ለምን ህጉ እንደዛ ስለሆነ ነው? ከዚህ በኋላ የመረጡሽንም ያልመረጡሽንም በእኩል ላይ ታያለሽ ወይስ አታይም? አለ። ብራቮ! መንግስት ሀገር መለወጥ ከፈለገ ምን ማድረግ አለበት? መለወጥ ከፈለገ መረበሽ ምናምን ካልፈለገ ደግሞ በቃ ለሀገሩ ማሰብ ገልብጠን ሰምተንሻል መንግስት ብቻውን ሀገር መለወጥ ይችላል አይችልም በህዝቦቹ ነው መለወጥ የሚችል ዋን ውሃ ይባላል ለህፃናት በተለይ እቺ በቃ በጣም ፍቱን ነች አይደል እንዴ አዎ ይሄ ዋን ውሃ ሸልሜሻለሁ ለምን ደግሞ አትጠጪ ጠጪ እሺ እሰይ የኔ እናት ደስ እያላችሁ ዋን ውሃን ጠጡ በሰዓት 120 ሺህ ጠርሙስ አሽጎ ለገበያ በማቅረብ የማይቆራረጥ የምርት አቅርቦት ሂደት የማይመለስ የጃር ምርትና የተለያዩ ማሸጊያዎችን በሰፊ አማራጮች አቅርቧል ከፍተኛ የምርት ስርጭት አቅም እንዲሁም የመሰረተ ልማትንና ስርዓትን በመገንባት ዋን ውሃ በመላ ሀገሪቱ ከምንጊዜውም በላይ በከፍተኛ አቅም ተደራሽ ሆኗል ዋን ውሃ ከአባ ህዋ ትሬዲንግ የዶንኪ ቲዩብ የዳይመንድ ደረጃ አጋር ነው አንድ ትንፋሽ ትባላለች ጠጡ ግን ለምንድን ነው አንቺ ዶክተር መሆን የፈለግሽው የታመሙ ሰዎችን መርዳት ስለምፈልግ በጣም ይገርም ነው ተክለ ሃይማኖት ሆስፒታል መሪ ቃላቸው አላማችን ህሙማንን መርዳት ነው የሚለው ማከም ሳይሆን መርዳት ነው አባ ቤት ውስጥ ምን ያበዛል አለቀነት ምን አለቀነት ቤት እንዴ አንተ ጋር ነው ጻጉርሽ ግን የት ሄዶ ነው እንደዚህ ሆኖ እህ ቁስል በቁስል ሆኖብኝ መላጨት ነው ያለበት እሺ ከዛ ተምናቴ ተቀብተው ተጣለ ማለት ነው በምን በቶንዶስ ነው ቶንዶስ ምንድነው ይሄ ጥዝ የሚለው አረ አይደለም ለዚህም አሃ መንቴኮ በስልኩ አሳየችኝ ምን አንተ ሙች ምን ሳረግ ጋብየር አሁን እንቆቅልሽ ልጠይቅሽ ነው በሯን ዘግታ ምታጨበጭብ ሽሮ በትክክል ተመልሷል አይኗን ተኩላ ገበያ ምትወጣ በቀላ ማነሻቱ ብሎ የጠራ አባቴ ነው አባቴ ማን ነው መለሰ አዎ ምን እንዴ ልታስክጂ ነው እንዴ መለሰ ምትኩ ፈረደ እዚህ ድረስ ነው ማቀው ያንቺስ ያሬድማ ያሬድ ገብረስላሴማ እንዴ ገብረማርያማ መራጭ አድጉ ሴት ነሽ ወንድ ነሽ ሴት ነኝ በምን አወቅሽ እንዴ የሆነ ነገር ምን የሆነ ነገር እንደ የሆነ ነገር ነው በቃ ምን ምን የሆነ ነገር ምን የሆነ ነገር ምን የሆነ ነገር የሆነ ነገር ምን ሆነ የሆነ ነገር ነው ያወቅሽው በሆነ ነገር ነው ያወቅሽው ጥሩ እኔም ወንድም ሆነን በሆነ ነገር ነው ያወቅሽው እርግጥ ልክ ነሽ ጥሩ ለሚዲያ የሚመጥን መልስ ነው ኑሮ ተወዷል ምናምን እያለች በቀደም እኔ አስቤዛ በቃ በጣም ምስማማቺ ዘይት 900 ብር ገባ አለች ይገባል እንዴ ነው የሆናችሁት እናንተ ኑሮ ተወዷል እኛ አስፈር
ቤቱን ጋር እንደመጡ ታቃለ በስተበኩል በመስቀሉ አልፈን መጣን ማለት ነው። እሺ ከዛ ራይድ ውስጥ ገባ። ራይድ ውስጥ ገባ። ባረ ራይዱ እንዴት ነው? ብዙ ነገር ይጠይቃል ማለት ነው። እሺ እንደኔ ማለት ነው። ማን ነው አሜና?